ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ። የኢትዮጵያ ህዝብ የዴሞክራሲ ስርዓት ይገባናል በሚል ሁሉንም አገዛዞች ሲታገል የቆየ ህዝብ መሆኑ ሀቅ ነው። በዘመናዊት ኢትዮጵያ እንኳን ፍትሃዊና የሁሉንም ዜጎች ነጻነት የሚያከብር ዴሞክራሲያዊ ስርዓትን ለመትከል በትግል የተገኙ አራት እድሎች መክነውብናል። ይህ የአምባገነን ስርዓቶችና የዜጎች አልገዛም ባይነትና እንቢተኝነት ትንቅንቅ የሚቋጨው ህዝብ እውነተኛ የስልጣን ምንጭ ሆኖ የሚመርጠውና የሚቆጣጠረው መንግስት ሲኖር ብቻ ነው። የሩቁን ተተን በ2007 ዓመተ ምህረት እንኳን ብናይ በሙሉ ድምጽ ተመርጫለሁ ብሎ ፓርላማውን ሙሉ በሙሉ የተቆጣጠረው ገዢው ቡድን በስድስት ወር ጊዜ ውስጥ ስብርብሩ የወጣው በዜጎች የጋለ የዴሞክራሲ ጥያቄና የተባበረ ትግል ነው። ይህ በሁሉም የህብረተሰብ ክፍል የተባበረ ክንድ የተሰበረ አምባገነናዊ አሰራርና አስተሳሰብ መልክና ቅርጹን በመቀያየር የተገኘውን የለውጥ ጭላንጭል ድርግም አድርጎ በማጥፋት ጥለነው ወደ መጣነው ጨለማና ወደ ራሱ ያገዛዝ አቅጣጫ ሊጠልፈው እንደተዘጋጀ ከበቂ በላይ ምልክቶችን አይተናል። የኢትዮጵያን ህዝብ ትዕግስት አስተዋይነትና አርቆ አሳቢነት የመረዳት ችሎታ ያነሳቸው ጥቂት ጽንፈኞች ሀገራችን የምትጠብቀውን ተስፋ ሊነጥቋትና እነሱም አጥፍተው ሊጠፉ የተዘጋጁ ይመስላል። በእንደዚህ አይነት አቅላቸውን በሳቱ ያገዛዝ ቡድኖች እጅ መውደቅ ለሀገራችን የመጀመሪያ ባይሆንም ይህ አሁን የገጠመን እጅግ በጣም አሳሳቢ ሁኔታ ግን ከመቼውም ጊዜ በላይ በአንድነት መቆምንና መታገልን የሚያሻ መሆኑን ማሳሰብ እንወዳለን። በተደጋጋሚ እንዳልነው አሁን ያገኘነውን እድል በአግባቡ ተጠቅመን ዴሞክራሲያዊ ስርዓት ለመመስረት ሀገራዊ መረጋጋት በእጅጉ የሚያስፈልገን ወቅት ላይ እንገኛለን። ከዚህ በተጻራሪ የአንድ ወገን አሸናፊነት ተረክ መፍጠር ያገኘውን እድል አደጋ ላይ የሚጥል እና ለማንም የማይጠቅም ኃላፊነት የጎደለው ተግባር መሆኑን መረዳት ይገባል። ኢዜማ ከሁሉም ሀገር ወዳድ ኢትዮጵያውያን ጋር በመሆን እውነተኛ ዴሞክራሲያዊ ስርዓት የምንሽጋገርበትን መደላደል ለመፍጠር ሰላምና መረጋጋት ለማስፈን ተቋማትን ነጻና ገለልተኛ ለማድረግ የበኩሉን እየተወጣ ቢሆንም በገዢው ፓርቲ ውስጥም ይሁን ከዚያ ውጪ ለውጡ የጋራ ትግል ውጤት መሆኑን የዘነጉ ቡድኖች የሚሰሩትን ነውረኛ አካሄድ በማየት በሚከተሉት 7 ነጥቦች ላይ ያለውን አቋም ይገልጻል። አንደኛ፣ የአማራና የቅማንት ህዝብ ብዙ መከራዎችን በጋራ ያሳለፈ ድንበር የሌለው አንድ ህዝብ ዛሬ በአስተዳደር ወሰንና በማንነት ጉዳዮች የሚነሱ ደም አፋሳሽ ግጭቶችን የሚያስተናግደው በክፋት በተዋቀረው ፌዴራላዊ አሰራር መሆኑን ተገንዝበን ለዘላቂ ሰላምና ለህዝብ አብሮ መኖር በትዕግስት እንድንሰራ ጥሪያችንን እናስተላልፋለን። ግጭቶች ባሉበት አካባቢ የሚኖረውም ህዝብ በመሐከሉ ያለውን ልዩነት በሰላማዊ መንገድ እንዲፈታና ሰላሙን ለማወክ የሚንቀሳቀሱ እኩይ ኃይሎች ሰለባ እንዳይሆን በህዝባችን አንድነት ስም እንማጸናለን። ሁለተኛ፣ ኢህአዴግ በጌታና ሎሌ አደረጃጀት የተዋቀረ ከዚህም ሲያልፍ መንግስትነት የሚያስገኘውን የስልጣን ጥቅም በመቀራመት ጎን ለጎን ሲጓተቱ የነበሩ ቡድኖች ስብስብ መሆኑን ለማናውቅ ሁሉ የዛሬ ሽኮለሌ አያስደንቀንም። ሆኖም ግን ህዝባችን በእነሱ ጦስ ወደ እልቂት ለመክተት የሚያደርጉትን የትንኮሳ አካሄድ እንዲያቆሙ በኢህአዴግ ውስጥ የተሰባሰቡ የብሔር ድርጅቶችን በጥብቅ እናሳስባለን። ሶስተኛ፣ የተቋማትን መኖርና መጠንከር አስፈላጊ ከሚያደርጉት ጉዳዮች ውስጥ ሃይማኖታዊና ባህላዊ ክንውኖች ከፖለቲካ ነጻ መሆናቸውን ማረጋገጥ ቢሆንም ከሰሞኑ በተለይም የኦዴፓ አደረጃጀት የሰላም የይቅርታና የምስጋና ታላቅ በዓል የሆነውን ኢሬቻ መጥለፉ ሳይንስ የተለመደውን 150 ዓመት የሰባሪ ተሰባሪ ትርክት ማቀንቀኑ ሀገሩን ወደ አንድነት ለማምጣት የሚያደርገውን ጥረት ወደ ኋላ የሚጎትትና የሚበርዝ በመሆኑ እንዲህ አይነቱ ትርክት በአስቸኳይ እንዲታረም እንጠይቃለን። የሀገር አንድነትና ዴሞክራሲያዊ ስርዓትን በማምጣት ሂደት የምንጠቀምበት ቋንቋ ላይ ከፍተኛ ጥንቃቄ ማድረግ የሁላችንም ኃላፊነት መሆኑን በዚሁ አጋጣሚ እናሳስባለን። በአጠቃላይ የኢትዮጵያ ህዝብ በተለይ የአዲስ አበባ ህዝብ አዲስ አበባ ለተከበረው ኢሬቻ በዓል ከቦታው የመጡ የበዓሉ ታዳሚ ኢትዮጵያውያንን
በመንከባከብ ላሳየው አብሮነትና ወገናዊ ፍቅር እንዲሁም በአሉ በሰላም ተጀምሮ እንዲጠናቀቅ ላሳየው ትዕግስት ያለንን አክብሮትና ምስጋና እየገለጽን ወደፊትም ለሀገር ሰላምና መረጋጋት እጅ ለእጅ ተያይዞ እንዲታገል የአደራ ጥሪያችንን እናስተላልፋለን። አራተኛ የአዲስ አበባ ህዝብ እየደረሰበት ያለውን አፈና እስካሁን በሆደ ሰፊነት ማለፉ ሊያስመሰግነው ቢገባም ይህን ያልተረዱ ወገኖች ትዕግስቱን እንደ ፍርሃት ጨዋነቱን እንደ የዋህነት እየወሰዱ ማህበረሰቡን መተንኮስ እየተለመደ መጥቷል። ይህ የሀገራችንን ሁሉንም ህዝብ አቅፎ የያዘ ከዚያም በላይ የአፍሪካ የዲፕሎማሲ ማዕከል የሆነና ለፌደራል መንግስቱም ከፍተኛ የሆነ የግብር ገቢ የሚያስገኝ ከተማን በጥንቃቄና በአክብሮት የሚገባውን መብት አክብሮ መያዝ ይገባል። የከተማው ህዝብ ተፈጥሯዊ ሆነና በህገ መንግስቱም እውቅና የተሰጠውን ራሱን የማስተዳደር መብት ለመሸርሸር የሚደረገው ምንም አይነት አካሄድ አይቀበልም። ይህንን መብቱን በዘላቂነት ለማስጠበቅ ራሱን ከቀበሌ ጀምሮ በሁሉም አስተዳደር እርከን በጠንካራ ሁኔታ አደራጅቶ የራሱን መብት ለማስከበርና የራሱን መሪዎች ለመምረጥ መዘጋጀት ይጠበቅበታል። ኢዜማ ይህንን ራስን የማስተዳደር እንቅስቃሴውን እውን ለማድረግ ከከተማው ህዝብ ጋር አብሮ ይሰራል። የከተማውን ህዝብ ዘርና ሃይማኖት ሳይለይ በዜግነቱና በከተማ ኗሪነቱ ያደራጃል። ከዚህም በተጨማሪ የሚደርስበትን የመብት ጥሰት ለመቃወምና ተቃውሞውንም በሰላማዊ መንገድ ለመግለጽ የሚያደርጋቸው ማናቸውንም እንቅስቃሴዎች እንደግፋለን። በስነ ስርዓትና ኢትዮጵያዊ ጨዋነትን በተጠበቀና ሀገራዊ አንድነታችንን በሚያጎለብት ሁኔታ እንዲካሄድም ጥሪ እናስተላልፋለን። አምስተኛ በቅርብ የአዲስ አበባ ፖሊስ ያስተዋወቀው አዲስ የደንብ ልብስ ለከተማ የፖሊስ አገልግሎት የሚመች ባለመሆኑ ጥቅም ላይ እንዳይውል አጥብቀን እናሳስባለን። የከተማዋ ፖሊስ በክፍለ ከተማ፣ በወረዳ እንዲሁም በኮሚኒቲ ፖሊስ ደረጃ የተዋቀረ አደረጃጀት ያለው እና የፌደራል ፖሊስ ኃይል በቋሚነት በሚገኝበት ከተማ ውስጥ በተጨማሪ ቋሚ ተወርዋሪ ኃይል ማቋቋም ተቀባይነት የለውም። ይልቁንም የአዲስ አበባ ከተማ ፖሊስ ከፖለቲካ ወገንተኝነት በጸዳ መልኩ የከተማዋን ህብረተሰብ ደህንነት ማስጠበቅና አባላቱ የሚፈጽሙትን የሰብአዊ መብት ጥሰት ማስቆም ላይ ትኩረት ሰጥቶ ሊሰራ ይገባል። በክልሎች የተደራጀው ልዩ ኃይልና አዲስ አበባ አስተዳደር አቋቋምኩት ያለው ቋሚ ተወርዋሪ ኃይል ዴሞክራሲያዊ ስርዓትን ለመገንባት ለሚደረገው ትግል ትልቅ ተግዳሮቶች ናቸው። ከዚህ ቀደም እንደገለጽነው እነዚህ አደረጃጀቶች ፈርሰው ወደ መደበኛ ፖሊስና መከላከያ ሰራዊት እንዲካተቱ በድጋሚ ጥሪ እናስተላልፋለን። ስድስተኛ በአማራ ክልል የተከሰቱ የወንድማማች ህዝብ ግጭቶችን ተከትሎ ሁኔታው እንዲረጋጋና ሰላም እንዲሰፍን ከመስበክ ይልቅ ስራዬ ብለው ወሬ እየፈበረኩ ግጭቶችን በሚያዋልዱ ሚዲያዎች ላይ የብሮድካስት ባለስልጣን በአስቸኳይ አስተማሪ እርምጃ እንዲወስድ እናሳስባለን። ሰባተኛ ላለፉት 27 ዓመታት ሲሰራበት የቆየው ሀገርን እና ህዝብን ሆን ብሎ የሚከፋፍልና የሚበትን የዘረኝነት አሰራር ለመጨረሻ ጊዜ ማቆም የሚቻለው ፖለቲካችንን በማዘመንና በመግራት ይህን ለማድረግ ደግሞ ተደራጅቶ በመታገል በመሆኑ ሌሎች ያደርጉልናል ብሎ ከመጠበቅ ዜጎች በተለይም ለዘብተኛ አመለካከት ያላችሁ ኢትዮጵያውያን ሁሉ ይህንን አስቸጋሪ ጊዜ በጋራ እንድናልፍ ባላችሁ አቅም ሁሉ በሀገራችሁ ጉዳይ ሙሉ ተሳታፊ እንድትሆኑ የዘውትር ጥሪያችንን እናስተላልፋለን። በአጠቃላይ ሰላምን፣ ሀገራዊ አንድነትንና ሁሉንም ኢትዮጵያዊ በእኩልነት የሚያይ እውነተኛ ዴሞክራሲያዊ ስርዓት በሀገራችን እንዲገነባ ህዝባችን በሀገር ውስጥና በውጭ ሀገር ባሉ የኢዜማ አደረጃጀቶች በመግባት የጀመረውን የሰላምና የዴሞክራሲ ጉዞ ከዳር እንዲያደርስ ጥሪያችንን እያቀረብን ሌሎች የማህበረሰቡ መሪዎች ለሀገር ሰላምና ለህዝብ መረጋጋት ዘመቆብ የሚገባቸው ጊዜ ዛሬ መሆኑን በአጽንኦት እንገልጻለን። ኢዜማ የሀገር አንድነትን ማስቀጠልና የዴሞክራሲያዊ ስርዓት ምስረታ ከሁሉ ቅድሚያ የሚሰጠው ጉዳዮች ናቸው። አሁን ያለንበት የሽግግር ወቅት የሀገር አንድነትንና የዴሞክራሲያዊ ስርዓት መመስረትን እንዲያረጋግጥ አቅማችን የፈቀደውን ሁሉ እንደምናደርግና አስፈላጊው መስዋዕትነት ለመክፈል ወደ ኋላ እንደማንል በድጋሚ ለማረጋገጥ እንወዳለን። የኢትዮጵያ ህዝብም ከጎናችን እንደሚቆም አንጠራጠርም።
ኢትዮጵያ ለዘላለም ትኑር መስከረም 27 ቀን 2012 ዓመተ ምህረት አዲስ አበባ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።